እንግዲህ አንድ ነገር ነው ይዤ የመጣሁት። እኔ በመሀከላችን አንድ እንግዳ አለ። ኢንተርቪው እንኳ ሳይሆን እንደው ትንሽ ከእሱ ጋር ላስተዋውቃችሁ ብዬ ነው፣ ምናልባት እንትን ከሚል ብዬ። ሩሎ ቁጥር እስቲ ያሳየኝ። ለማንኛውም ካለክ ሩሎ አለክ ሩም ውስጥ? ኦኬ ኦኬ። ዳምጠው እንግዲህ በስሙ ገብቷል ማለት ነው። ዳምጠው አየለ ነው ድምፃዊ። ዳምጠው አየለ በመሀከላችን አለ። እንደ አጋጣሚ ሩሎ ብሎ ቅድም ገብቶ ነበር እና በጣም ደስ አለኝ ሳገኘው። እሱ ነው ማራኪ ብሎ ያነጋገረኝ፣ በኋላ አወቅኩት። ለማንኛውም ዳምጠው፣ ተወዳጁ የኪነት ሰው ዳምጠው አየለ፣ እንኳን ወደ ከረንት አፌር ዲስከሽን ፎረም መጣህ ብዬ በታዳሚው ስም ሰላም እላለሁኝ። ረጅም ጊዜ ነው ድምፅህን ሰምተንም አናቅም። በአጋጣሚ ዳምጠው የሚኖረው እዚሁ ኢሮፕ ውስጥ ነው፣ ያለሁበት አካባቢ ነው። በተለያዩ የሰላማዊ ሰልፎች ላይም ተገናኝተን ነበር ከዳምጠው ጋር እና በጣም በጣም ብዙ ብዙ ነገሮች ነው ስለ ሀገሩ ጉዳይ ተንገብግቦ ሲናገር የነበረው። ዛሬ ግን በእንደዚህ አይነት የከረንት አፌር ዲስከሽን መወያያ መድረክ ላይ እኛ መሀል ሳገኘው በጣም ነው ደስ ያለኝ እና ለቤቱም አዲስ ነው፣ እንግዳ ነው። በቅርብ ጊዜ ነው ወደዚህ እንትን ማለት የጀመረው እና ወገኖቼ መሀል የምናገረው ነገር አለኝ ይለኛል። ለማንኛውም እስቲ ቆይ ከሁሉ በፊት ሰላም እንዲላችሁ ማይኩን ለሱ ለቅለታለሁ። ዳምጠውዬ ወደ መነጋገሪያውና ና ብዙ ማጠቃቀሙን አልችልም ብሏል። ምናልባት ያልፋል ቀኑም ትረዳኛለ። መነጋገሪያውን ያዝና እስቲ ያለህበትን ቦታ፣ ጤንነት እንዴት እንደሆነ ትንሽ ሰላም በለን እስቲ ለሙከራ ያህል። ማይኩን ላንተ ለቅልሃለሁ ዳምጠውዬ። ቴንክ ዩ። አሁን መናገር ትችላለህ ዳምጠው፣ ይሰማችኋል አደለ? እሺ፣ ሰላም እንላለን በቅድሚያ። እስቲ መጀመሪያ እዚህ ሩም ውስጥ አድመው ለሚያዳምጡ ወገኖች ድምፅን አሰማን፣ ሰላም በላቸው። ኦኬ ዳምጠውዬ፣ ቆይ ስልኩ መቀየር አለብኝ፣ አልተሰማቸውም መሰለኝ። ተመልሼ እመጣለሁኝ። አንድ ጊዜ ዝጋው ስልኩን። እሺ፣ አሁን በደንብ እንደሚሰማ እርግጠኛ ነኝ። እንግዲህ ይሰማችኋል አይደለም? እንግዲህ ዳምጠው በጣም ነው የምናመሰግነው። እንግዲህ በእኔ በኩል ልጠይቅህ የሚገባኝ ነገር ምንድን ነው? በተለያዩ አጋጣሚዎች ባለፈው እንደው መጨረሻ ላይ በዴንማርክ የሰላማዊ ሰልፍ ላይ ነበር ያገኘሁ ከረጅም ጊዜ በኋላ ና እጅግ በጣም ነው ደስ ያለኝ። ና እዛ ላይ አንድ የተናገርከው ንግግር ነበረ፣ ለሀገሬ ልሰራ የሚገባኝ ብዙ ነገር ነበረ፣ ግን እስር ቤት እንደሆንኩ ያህል ነው የሚሰማኝ። ግጥም የሚጽፍልህ ሰው እንደሌለ በአቅራቢያ የሙዚቃህንም ስራ ሊያሳድግልህ የሚችል ከጎን የለህም ና ያ ነገር ግን የመንፈስ ጭንቀት እንዳሳደረብህ ነግረኸኛል። ና ይህም በተመለከተ የምትነግረን ነገር ካለ በቅድሚያ ይህን ነገር ላደረግሽልኝ ጥሩ ዋና ደጓት ማራኪ ልባ ምስጋና አቀርባለሁ። ምልሽ እኔ ሚዲያዎችም የት ነህ ምንድን ነህ የኛ ሚዲያ ማንም እስካሁን ድረስ የት ነህ የት እንዳለሁም የጠየቀኝም የለም እና ፈልገሽ ከምወደው ህዝቤ ጋር በመላው ዓለም ላይ ካለው በውጭ ካለው ከዚህ በዲያስፖራ አካባቢ ላይ ካለው ማህበረሰቡ ጋር ስላገናኘሽኝ ለአንቺ የከበረ ምስጋናን አቀርባለሁ። ከዛ በተረፈ እኔ የምታዳምጡኝ ይህን መልእክቴን የምታዳምጡ ወገኖቼ ቀደም ሲል እኔ ስሰራበት በነበረው በምድር ጦር ሙዚቃ ክፍል ውስጥ እንሰራ የነበረው ለሙያ እንጂ ለገንዘብ አልነበረም። አሁንም ያ ስሜት አለ። እኔ ገንዘብ አይደለም ከሰራሁኝ፣ እኔ ከምንም በላይ ገንዘብ አለኝ። ገንዘቤ አሁንም ያሳወቀኝ የኢትዮጵያ ሕዝብ ነው፣ ሀብቴ ታላቁ ድምፃዊ ጥላሁን ገሰሰ
ፓርቲ የኢትዮጵያ ህዝብ ነው የለበት። እኔም ከዛ ከረኝነት ከገበሬነት አውጥቶ አንቱ ለተባለ የባህል ድምፃዊ ያደረሰኝ የኢትዮጵያ ህዝብ ነው። ዛሬ ያን ህዝብ ደግሞ እየተራበ እየተጠማ ነው ያለው። እኔ በሙያዬ ላገለግለው ወደኋላ በረደኝ ሞቀኝ ሳልን ላገለግለው ዝግጁ ስለሆን ልትረዱኝ የምትፈልጉ ሙያተኞች ካላችሁ እኔ ያሉት ፖለቲካ በውጭ ያሉት የፖለቲካ ድርጅቶች እንዲሆኑ እንደ እሳት አይነት ሬዲዮ በነጻ ሲዲ ሰርቼ ማበርከት እፈልጋለሁ። ብዙ ስራዎች እጄ ላይ ያሉኝ ልታግዙኝ ይገባል። ኢትዮጵያ የሻምበል ብቻ አይደለችም። ኢትዮጵያ ሻምበል በላይ ነው ብቻ ነው። በአሁኑ ሰዓት ወደዛም ወደዚህም የሚጎተተው እሱ ብቻ ነው። በጣም አዝናለሁ። ሙያተኞች አለን፣ ግን እንዳንሰራ ያደረግን በተለይ እስካንድነት ያለ ለሙዚቃ ስራ አለርጂክ ማለት ይቻላል። በጣም እኔ አሁን በቀደም መለስ የመጣ ጊዜ ነው ሰልፍ ላይ የወጣሁት እንጂ ምንም የምንታይበት ቦታ የለንም። እና እርዱኝ፣ በያላችሁበት ሊያጅቡኝ የሚፈልጉ ሙያተኞች ካሉ ለመስራት እኔ ዝግጁ ነኝ። አቅም አለ፣ ችሎታው አለ፣ ብዙ ስራዎች አሉኝ። ይሁት ማየት ማመን ስለሚሆን ብንተያይና ብንሰራ መልካም ነው። ይሄ ደግሞ ጥበብ ሳያልፍ ነው፣ ሁልጊዜ በጊዜው ነው። ሁሉም ነገር የሚያምረው በጊዜው ሲሰራ ነው። እና እርዱኝ ነው የምለው። አመሰግናለሁኝ። በጣም ጥሩ ዳምጠው፣ ትልቅ ሞራል የሚገነባ ንግግር ነው የተናገርከው። በእውነት ለመናገር እንደ ሻምበል ያሉ አገር ወዳድ አርቲስቶቻችን ዛሬ ኢትዮጵያ በመከራ ባለችበት ሰዓት ከጎናችን ሆነው በትግሉ ከፍተኛ ስራ ሲሰሩ፣ አንተም ደግሞ ብቻውን ለምን ይሆናል ብለህ የትግል የስራ ባልደረባህን እኔም አለው ማለት ራሱ በራሱ ትልቅ ነገር ነው ብዬ ነው የምገምተው። እንግዲህ እግዚአብሔር ይረዳሃል ብዬ አስባለሁ። እንግዲህ እንደምታውቀው እዚህ ከረንት አፌር ብዙዎቻችን ስለ ሀገራችን ጉዳይ የምንወያይበት መድረክ ነው። በሌላ ጊዜ አንተ እዚህ እየመጣ ከኛ ጋር እንደምትሳተፍ ተስፋ አደርጋለሁ። እንግዲህ ሌሎች ሰዎች ጥያቄ ካላቸው ጠይቃለሁ። በእኔ በኩል ልጠይቅህ የሚገባው አንድ ነገር አውቃለሁ ስላንተ። ጎጃም አዘነ የሚል ዘፈን እንዳለ አስታውሳለሁ። ና ለመሰደድህ ምክንያት ጠንቅ የሆነው ዘፈን ያ እንደሆነ ነው የሰማሁት። ና እስቲ ስለ እሱ ትንሽ አጫውተን። አዎ፣ ብዙ ጊዜ ያው ሀገር ውስጥ ያለው ሁኔታ ለእናንተ መንገድ ማለት ለከባሪው ማርዳት ይሆናል። ምክንያቱም እኔ ጎጃም አዘነ ያልኩት ስጠየቅ በዛ ጊዜ በልብሱ ነው ያስመሰልኩት። ግን ጎጃም አዘነ ያልኩት እኔ በምርጫ 97 ምክንያት ነው። ምክንያቱም ኢትዮጵያ አዘነች ካልኩ በዛ የሳተራቶ የቀር ነበረ። ጎጃም አዘነ ብዬ ያንን አልበም አወጣሁኝ። እንታይ ጎጃም እንደውም በትግርኛ ብዙ በየካፌን በምጠጣበት በየአካባቢው ብዙ ጎተት ነበር። በደህንነቶች በፖሊስ ብዙ መጎተት መጎንተን ነበረበት እና ያ ዘፈን እንደውም ማራኪ ጊዜ አልተደመጠም። ለምሳሌ ተመስገን አምላኬ የሚለው አስረኛው ዘፈን ቢደመጥ በዚህ ሰዓት በጣም አስፈላጊ ነው ለቅስቀሳ እና ለዛ ብዬ ዲቪዲውን ለእሳት ሰጥቼ ነበረ። ሊያስተላልፉት አልፈለጉም እንግዲህ፣ ወይም በትክክል ማልደረሳቸው እንደሆነ አላውቅም። እና ዋናው ነገር ምንድን ነው የበኩላችን ይዛ አሁን ለመወቃቀስ ሳይሆን የዜግነት የድርሻችን እንወጣ፣ እናበርከት። እኔ በመሰረቱ ለመስራት ከመቶ ከዛም በላይ የሚሰጥ ከሆነ ለመስራት ዝግጁ ነኝ። በምጠራበት ቦታ ምንም ይሄን ክፈሉኝ ይሄንን አለልም። ትራንስፖርትን ብቻ ያዘጋጁ። እኔ ሀገሬን ድሮም ስለ 30 ዓመት በውትድርና ያገለገልኳት ተከፍሎኝ አይደለም፣ ይህን ያክል ብር ተከፍሎኝም አይደለም። በሰባ ምስር ነው ሳገለግል የነበርኩት። ዛሬም የኢትዮጵያ ሕዝብ ወገኔ እየተራበ እየተጠማ በተለይ በጣም የተራበውና የተጠማው ፍትህ የሌለባት ሀገር ፍትህ አልባ ለ21 ዓመት ወያኔ እየገዛው ልላለ ወያኔ እየገዛው አይደለም፣ ቅኝ ግዛት ተይዘናልኛ። ስለዚህ ከቅኝ ግዛት የምንወጣበትን መንገድ እስኪ አንዳንዳችን የድርሻችን ከወረውር ወያኔን የጦር መሳሪያ ማንሳት አይደለም፣ በትንፋሻችን መጣል እንችላለን። ይህ ደግሞ እንደ ውትድርና እንደ መኮንነቴን በእርግጠኝነት እነግራቸዋለሁ። ወያኔን ውጊ አያስፈልገው፣ በቃላት እንጥለዋለን። ይህኛ አንድ መሆን ወደ አንድ ለመጣን ደግሞ ጥሩ ነው። ለምሳሌ ደርግ 17 ዓመት እንደዛ ጠንካራ ሆኖ እንዲጓዝ ያደረገው አርቱ ነው፣ አርቲስቱ ነው። ስለዚህ በአርት ብዙ ነገር መደረግ ይችላል። እኔ ለምሳሌ አንድ ትልቅ ስብሰባ ያለበት ላይ ከሻምበል ጋር ተገኝቼ ሊገባው በሚችል
በቀረርቶ ይሁን በአሳዛኝ ዜማ ይሁን ባህላዊ በሆኑ ነገሮች በባህላችን በወጋችን አድርጌ ባቀርብ ሲዲ እንደ ሊታፈን አይችልም፣ መላክ እንችላለን ወደ ኢትዮጵያ። ስለዚህ መልእክቶቻችንን በዲቪዲ በሲዲ እያሳተምን መላክ በማን በየትኛው ማለም ላይ የምትገኙ የዚህ የታልቶክ ተሳታፊዎች በዚህ ነገር ላይ ትኩረት ሰጥታችሁት ልታሰሩ ይገባል። የጥራ ያለው ላምጠው ና ስራ ብላችሁ ማንኛችሁም እኔ እንደ ትልቅነት ሳይሆን እንደ ታላቅ ወንድማችሁ አይታችሁኝ ልታሰሩኝ ላገለግላችሁ ልትገለገሉብኝ ይገባል ነው ምን። አመሰግናለሁ። በጣም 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 ደስ የሚል ነገር ነው ዳምጠውዬ። እንደው በዚህ አጋጣሚ አንድ ጥያቄ ለመጠየቅ ከስራ ባልደረባ ከሻምበል ጋር የምትገናኙበት አጋጣሚ አለ? አግኝተው ታውቃለህ? ስልክ እንገናኛለን፣ ሁልጊዜ እንገናኛለን። በጣም ጥሩ። ምናልባት እሱም ደግሞ ሊረዳ የሚችለውን እንደው አንተ ወደ ህዝብ እንድትመጣ የሚያመቻች ነገር ሊጠቁምህም ይችላል ብዬ አስቤ ነው ይህን ጥያቄ የጠየቅኩ። እንግዲህ ሌሎች እንደ ልቡ አንድ ጥያቄ አለኝ ብሎ እጁን አውጥቷል። እስቲ እሱን አዳምጠውና ወደ ሌሎች ነገሮች ደግሞ እንመለሳለን። እሺ፣ እናዛለሁ። ጤና ይስጥልኝ አርቲስት ዳምጠው፣ በጣም በሞራል ስትናገር ስሰማ በጣም ደስ አለኝ። እኔ ጥያቄ ምንድን ነው፣ አርቲስት እንደመሆን መጠን እንግዲህ ለጉዳዩ ቅርበት አለህና በእውነት ብዙ ጊዜ እንከሳለን አርቲስቶቻችን የሻምበልን አይነት አርአያ አልተከተሉም ብለንና አንተን ስሰማ እኔ በእውነት በጣም ነው ደስ ያለኝ። ጥያቄ ምንድን ነው ግን አብዛኛዎቹ አርቲስቶች የህዝቡን ብሶትና የህዝቡን ጉዳይ በሙያቸው ሊያሰሙን አለመፈለጋቸው እና እንደው መራቃቸው፣ አንዳንዶቹም ጆሮአቸውን እየቆነጠጡ ያስቀምጧቸዋል እዛ አዲስ አበባ። እና ምን ይመስላል እንደው በአንተ አስተያየት ለምንድን ነው አርቲስቶቹ ደፈር ብለው እንደናንተ ሊሆኑ ያልቻሉት? አመሰግናለሁ። አርቲስት የምንባል ከሆነ ምናልባት ይህ ስም እኔን አይገልጸኝም ብዬ በራሴ በኩል እንደ አርቲስት
አርቲስት ጋር አለመባሉ ይሻለኛል። ዳምቶ ብላቸው እንድጠሩ ይፈልጋሉ። አርቲስት ከተባለ እኔ እንግዲህ ማን ከማን መለየት እንዳለበት ብዬ ነው ማስቀምጠው። አመሰግናለሁ። እንደው ዳምጠው በምን አይነት ሁኔታ ላይ ነው አሁን ያለው እዚህ ኖርዌይ አካባቢ? በሙያ መቼም እንደማትሰራ እርግጠኛ ነኝ። እንዴት ነው ኑሮ? ጥሩ ነው ወይ? ኑሮ መልሳለኝ። ያው ማለት መንቀሳቀስ እችላለሁ። እኔ አሁን ብጋበር መሄድ እችላለሁ ወደ ሌላ ሀገር፣ ምንም እንትን የለውም። በተረፈ ያው እንደ ማንኛውም ስደተኛ ያው በአሁኑ ሰዓት ስደተኛ ጥሩ አይደለም። በተለይ ለኢትዮጵያ ነው ጥሩ ስላልሆነ ይሄ ነው ብዬ መናገር አልፈልግም። ጥሩ አይደለም። ከሀገር ከወጣ ቆየ? አዎ ስድስተኛ መቻ ያስ እንግዲህ በምርጫ 97 አካባቢ ላይ ነው። ቀላል ጊዜ አይደለም። እንግዲህ ከሙያ ተለይቶ ባለመዱት ሀገር ላይ ባይተዋር ሆኖ እንደዚህ አይነት እንትን ማለት በጣም ከባድ እንደሆነ ነው እኔም የሚሰማኝ። እንግዲህ እግዚአብሔር ይርዳ ዳምጠው። የኢትዮጵያ ችግር በባሰ ቁጥር እንደናንተ ያሉ የህዝብ አንደበቶች ናቸው የምንላቸው የኪነ ጥበብ ሰዎች እንግዲህ እስር ቤት ማለት ነው ለእናንተ መዝፈን ወይም ማንጎራጎር በዛ ደስ በሚለው ቃና ለዛ ባለው ቀረርቶ ስታሰማ በነበረው ሙዚቃ ዛሬ ታፍነ ቁጭ ማለት ለአንተ በራሱ ትልቅ ከባድ ነው ብዬ ነው የማስበው። እንግዲህ በሚቻለው ሁሉ እንግዲህ እግዚአብሔር እንዲረዳ እግዚአብሔር እንለምናለሁ። እስቲ ያልፋል ቀኑ ደግሞ አንድ ታዳሚ አንድ ለአንተ የሚያሰማህ ነገር አለ። ትንሽ ለሱ ማይኩን ልቅለታለሁ፣ አዳምጠው። እንግዲህ አንተ ደስ ያለህን እንግዲህ እጅ ከምን እንላለን እኛ ይችን የከተማ
አዎ አይ እዚሁ እኔ ጋር እያለሁም እንትን መጫወት ትችላለህ። ማይክ ላይ አይደለህም። አዎ ሰማው የነበረው ነው። በበኩሌ ካገሬ በፊት ከመውጣቴ በፊት ሲሰማው የነበረውን ድምጽህን ነው አሁን የሚያገኘውት። ባለህበት ቦታ ላይ በሙያው ላይ እንዳልሆንክ ነው የነገርከን። ድምጻዊ መሆን ደግሞ እንዴት ነው? ሁል ጊዜ መለማመድ፣ መስራት፣ መናገር፣ ማንጎራጎር መቻል አለብህ። ግን አንተ ከዛ ሁሉ ወጥተህ እንግዲህ ብርድ ባቀዘቀዘው አንደበት እንደዚህ አይነት ቁጭ ብድግ የሚያሰኝ ቅስቀሳ ስንሰማ በጣም በጣም ነው እኔ በጣም ደስ ያለኝ። እግዚአብሔር ይስጥ፣ የኢትዮጵያ አምላክ ይርዳ። ዳምጠውዬ እስቲ ላንቺም እናት አለምቻ ወገኔ። እሺ፣ መሬው የሚባል ደግሞ አንድ ተሳታፊ እጁን አውጥቷል። ለእሱ ማይኩን ልልቀቅለትና አዳምጠው። እሺ አንድ ሁለት እደመጣለሁ። አንድ ሁለት እደመጣለሁ። ኦራይት። በቅድሚያ ማራኪ በጣም እናመሰግናለን። በመቀጠል የዳምጠው አየለን ድምጽ ሰማ በጣም ነው ደስ ያለኝ። የዳምጠው አየለ አድናቂ ነኝ። ማንነቴን ቢያቀው እሱም እርግጠኛ ነኝ በጣም ደስ ይለዋል። በአጭሩ ለመግለጽ እፈልጋለሁ፣ ዳምጠው እየሰማኸኝ ከሆነ እኔ የቀድሞው የምድር ጦር እጅ ኳስ ተጫዋች መሀል ላይ ጨዋት የነበርኩት ከደጀኔና ከአመነ ሸዋ መሀል ላይ ነኝ። እርግጠኛ ነኝ እንዳወከኝ። በዚህ በከረንት አፌር ውስጥም ታዳሚ ነኝ እና ያለኸውና የመጣኸው ወገኖችህ መሀል ነው እና ወደፊት እንግዲህ ብዙ ነገር እንደምታሰማንና ብዙ ነገር በዚህ በትግሉ ውስጥ ብዙ እንቅስቃሴ እንደምታደርግ ባለሙሉ ተስፋ ነኝ። በነገራችን ላይ አድማጮች፣ ዳምጠው አየለ እኮ ወያኔ እንደገባ አካባቢ ወደ መርሃ ቤት ሸፍቶ እንደነበር ስሰማ የነበረው እኔም ለነገሩ ከስድስት ወር በላይ አልቆየሁም እንጂ ሸፍቶ ሁሉ እንደነበር ነው። አይበገሬና ጠንካራ ሞራል ያለው ሰው ነው እና በጣም ነው ደስ ያለ ድምፁን እዚህ ስለሰማሁት። ዳምጠው እንኳን ደህና መጣህ ላለውኝ ሰላም ጤና እመኝልሃለሁ። ወደ ጌታ ወደፊትም በሰፊው እንጫወታለን፣ እንገናኛለን። ይሄን ለማለት ነው። አመሰግናለሁ ማራኪ በድጋሚ ታንክ ዩ። እሺ ዳምጠው፣ ያዳመጥከው አይደል? የምታውቀው ሰው መሆን አለበት። እስቲ ያጫውተን። በጣም አወቅኩት። ነገር ግን ምናስለሽ እዚህ እንትን ላይ በስማ ሁሉም ሰው በስም ስለማይገባ ያው የተለያየ ስም ስለሆነ ነው እንጂ አወቅኩት። ወደ መጣል በአንድ ጊዜ አስለቀሰኝ። እና በጣም አመሰግናለሁ ማራኪ በእውነት ምልሽ እኔ በቅርብ ስለማቅሽ ቤትሽን ድረስ ገብቼ የጋበሽኝ ሰው ስለሆንኩኝ ማንነትሽን ስለአንቺ መናገር ብዙ
ፈቃደኛ አይደለም። እግዚአብሔር ያክብርሽ፣ ማራኪ እንደ ስነ ጽሁፍሽ እንደ አንደበትሽ ሁለመናሽ አማረ ልጅ ነሽ። የምን እንደሚንቀለቀል ኢትዮጵያ እንድ ያለሽ ልጅ ነሽ። እግዚአብሔር ይህን ያለሽን ሁኔታ አይለውጥብሽ። እግዚአብሔር እድሜስትሽ ሌላ ምንሽ ነገር የለኝም። እንግዲህ ከሆነ የዛሬ የተገና ያገኘኋቸው ሰዎች ቀላል ሊሆን አይመስለኝም። ምናልባት ስራ ስራለሁ ብዬ አስባለሁኝ። በዚህ አጋጣሚ እግዚአብሔር እንዳከበርሽ እግዚአብሔር ያክብርሽ ነው የምለው። ሌላ የምለው ነገር የለኝ። አረ ምንም አይደል ዳምጠውዬ፣ እንደምታውቀው ይኸውልህ እዚህ ሩማችን ውስጥ አንተም ራስ መግባት ከጀመርክ እንግዲህ ጥቂት ቀናቶች ነው እንደነገርከኝ ቅድም። እንደው ብዙም ከዚህ በፊት አልገባህም። ከዚህ በኋላ ግን እኛ መሀል ልክ ይሄ ትንሿ ቤታችን ብለን የምንጠራት ትንሿ ኢትዮጵያ አዲስ አበባ ኢትዮጵያችን ብለን የምንጠራት ነች ከረንት አፌር እና በየጊዜው እዚህ እየገባ እየመጣ በትግል ሊዳከሙ የደረሱ ወገኖችን ሁሉ ታበረታታልን አለ ብዬ ነው ከፍተኛ ግምት ያለኝ። ዳምጠውዬ እንዳትጠፋብን። እንደው በዚህ አጋጣሚ እንደምታውቀው እዚህ እኛ ቤት ውስጥ ከተለያዩ የዓለም ክፍል ተሰባስበን ስለ ሀገራችን ጉዳይ የምንወያይበት ቦታ ነው። እናው ከዚህ ከሞላው ሰው እንደው አንተ የምትፈልገው እርዳታ በአሁን ሰዓት ይሄንን ላደርግ እችላለሁ፣ ልትረዱኝ ትችላላችሁ? አሁን ለምሳሌ እኔም ብትጠይቀኝ እንግዲህ የቅስቀሳ ግጥምና የዘፈን ግጥም ለየቅል ነው። ቢሆንም ግን ከዚህ በፊት ዴንማርክ ላይም ተነጋግረን ነበር እኔ እናንተ። እንሞክራለን። ሌሎቹ ወገኖች ደግሞ ሊረዱ የሚችሉት ነገር ካለ ወይ ደግሞ አንተ እኔ በዚህ አይነት መንገድ ሀገሬን ላገለግል እችላለሁ ብለህ የምታስበው እርዳታ ካለ እስቲ ብትነግረን። በዚህ አጋጣሚ እኔ ቅርብ ጊዜ ቢሆን የዚህ ምናልባት አንቺ ይህንን ከረንታሲውን እንትን እኔ ትልቋ የኢትዮጵያ አድርጌ ነው የምወስደው። ምክንያቱም ብዙ ጠንካራ ልጆችን እዚህ ውስጥ አይቻለሁኝ። እንደነ ሙያ ምስክር፣ እንደነ ማራኪ፣ እንደ ልቡ፣ እንደነ ባልወ፣ እንደውም እንደነ ህዝብ ባለው ብዙ ብዙ አሁን በስም ገሌ ገሌ ብዬ ለጠቅሳቸው የማልችል ከሁሉም ከመላው ዓለም ላይ ያሉ ልጆች እዚህ ውስጥ አግኝቻለሁ። ምንድን ነው እኔ የኢንተርኔት ኮምፒውተር አክሰሱ የለኝም፣ ችሎታው የለኝም። አሁን በግል ማንም ሰው ያሳየኝልም፣ በራሴ ጊዜ ነው ያንንም እየሄድኩ ያለሁት እና በዚህ አጋጣሚ በአሜሪካንም ያላችሁ በካናዳም ያላችሁ ለምሳሌ እንደ ሻለቃ ክፍሌ አቦቸር የቀድሞ የሰራዊት እኛ የኢትዮጵያ ሰራዊት አባል የነበረ አብረን ብዙ ነገር ያሳለፍን ለምሳሌ እንትን የሚለውን ማን ነው ይሄ የእሱ መዝሙሮች ሲዘመሩ አንዱ ዘማሪ እኔ ነኝ እዛ ውስጥ እና አሁን በቀደም ኢንተርቪው ሲደረግለት በጣም እያለቀስኩ ነው የተከታተልኩት። እና እኔ አቅሙ ስለሌለኝ ለምሳሌ ሻለቃ ክፍልን፣ አለም ፀሐይ ወዳጆን ትር ጸሐፊዎች ናቸው ቆንጆ እያንዳንዳችንን ካለን ያውቃሉ እነሱን የሚያገናኘኝ እና ለመስራት ደግሞ እኔ እዚህ ሀገር ላይ ሆኜ ሳይሆን ወይም ወደ እንግሊዝ ወደ አሜሪካ የሚሄድበትን ያሉት የፖለቲካ ድርጅቶች በዚህ ነገር ላይ ለእኔ ምንም ነገር የሚያደርጉልኝ ነገር የለም። የሚቴሽን ወረቀት ብቻ ነው የምፈልገው። ከማንም ምንም አልፈልግም። ራሴን ችዬ መንቀሳቀስ እችላለሁ። እኔ ለራሴ በማንኛውም መንገድ ማንንም በውጭ ማስቸግር ሰው አይደለሁም። ራሴን ችዬ መንቀሳቀስ እችላለሁ። ግን ነጻ ቃሉ ልስጥ እኔ አሰቡን ህዝቤ ሀገሬ ተወራለች፣ ሀገሬ ተበለሻሽታለች። በዚህ ሰዓት እኔ የምሞተው ሞት በሞት እንኳን ይመስለኛል ለመጀመሪያ ጊዜ እንደው ሞትም ሬሳ የሚነድ ነው ይመስለኝ። ምክንያቱም ውስጤን የማውቀው እኔና ቸሩ መድኃኒዓለም ነን የምናውቀው። ምንም ሳልሰራ 6 ዓመቴ መጣ እና ልናገር ነው አናግሩኝ እባካችሁ ነው። በግራው በቀኙ በመላው ዓለም ላይ ያላችሁ ኢትዮጵያውያን አናግሩኝ ልናገር፣ ወደ ውስጥ የታፈነ ነገር አለ ነው ምለው። አመሰግናለሁ። እሺ፣ በጣም እንግዲህ አንተም እንግዲህ እንደሚገባኝ ለቤታችን ቤተኛ ነህ። መገባባት ጀምራል ታውቃለህ። ና ብዙ ሰዎችም እንደምታገኝ ተስፋ አለን። እኛም በምናውቀው በምንችለው ሁሉ እንረዳሃለን። ሰዎች አንተን የሚረዱ በሙያ አካባቢ ብቃት ያላቸው ሰዎች ካሉ
እንግዲህ ስልክህን እየሰጠን ወይም ደግሞ ካንተ ጋር እያገናኘ ናቸው። ጥሩ ስራ እንሰራለን ብዬ ነው የምገምተው። አይዞ 6 ዓመት ምንም በከንቱ አለፈ ብለህ ያልከው ነገር እንዳለፈ ሆኖ አይሰማ። ምክንያቱም ወያኔ አለ፣ አሁንም ህዝባችንን እየበደለ ነው፣ ትግላችን ደግሞ ይቀጥላል ማለት ነው። ስለዚህ እንዳንተ ያለ ጠንካራ ወንድም ደግሞ ከጎናችን ዛሬ ሲመጣ አብረን ወደፊት እንላለን ብዬ ነው የማስበው። ወደፊት የሚሰሩት ስራዎች ብዙ ናቸው ብዬ ነው የማስበው እና አይዞ በዛ ጉዳይ እንዳይሰማ። አሁን እጫ ማረጂ አቤት ጊዜ ያሉሰድ ብሽ አንድ ነገር ትንሽ ነው ከነ ዜማውን አላሰማሽም፣ ግጥሙን ብቻ አንድ ነገር ላሰማሽ። አረ በደስታ በደስታ። ይርባኛል ይጠማኛል ፍቅርሽ፣ እረ እንደነሽ ሀገሬ እንደታለሽ፣ በረታብኝ ጠናብኝ ፍቅርሽ፣ እንደምነሽ ኢትዮጵያ እንደነሽ። ካራማራ ሁኜ ሀረርጌ ልቃኘው አማሬሳ ጀጎር ሸዋበር እንዴት ነው ትዝ አልሽኝ አርሲ አንቺ መልክ አንቺ ጀግኖች ምድር ባንዲራችን ሲታይ በኦሎምፒክ መንደር የሸነካ ገብሱ ሶፍ መር ዋሻው ጉባ ሳማን ነው ወይ ናፈቀ የምን ነው ይርጋ ጨፌ ድላ አለታው እንደሆነሽ የዋሰዋ ጉብል ይሃማ ልበልሽ ጠበብት የጋሞ ልጅ ጥበበኛ እቴ ጫሞ ከሀይቁ ስር ላኝሽ መቤቴ ከሚዛን ከቦንጋ ብቅቤ ካጋሩ ቡና ሻይ ቅጠሉ ሲለቀም ከጓሮ ለቀም ታማን ነው ወይ አሶሳ ስንዴት ነው የጆቴ ወቅ ምድር ናፈቀኝ ቀበሌው የአዲስ አለማየሁ የበላይ ሀገር ነው በዜማ በግጥም ምን አልጎቻም ብለው የራስ ዳሽን ልጅናት ሁመራ ወልቃይት አዲስ ዘመን ሀና ድብረታ ወልቃይት በትግራይ ሹርባሽ ወደ ጎዘጎዘው በላያው ቀሚሴሽ ቅቤ በጠገበው ነ የወሎ ጉብል ያውሰዋ ኮረዳ ከሚካኤል ምድር ከነሴን ጓዳ ሸዋ የሁሉናት ሁሉም ተቀባይ እምን ይህ ምን ይልክ አዲስ አሉሽ ወይ እንደ አይነት ከነዜማው ሰረሻው ቁጭ ብለዋል። ሌሎች ልሚዎቹም አሉ። አሁን ጊዜ አላጠፋባቸውም ብዬ ነው። ዋው በጣም ልብ የሚነካና እጅግ በጣም የተዋበ ግጥም ነው ይሄ። ዜማም አለው ማለት ነው? ለዘፈን የተዘጋጀ ነው? አለው ወደ 4-5 በቃ ለጊ ሰዋል ብዬ መጥቼ በአንድ ቀን ሰርቻቸው መመለስ ስራዎች አሉ። በጣም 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 ነው ደስ የሚለው በእውነት ይነካል ይሄ። እጅግ በጣም ነው የምናመሰግነው ዳምጠውዬ። እጅግ በጣም በጣም ቆንጆ ነው አሁን ያሰማህን ግጥም። የሀገራችንን ሁለመና ከእንትኑ የሚያሳይ ነው እና እጅግ በጣም ጥሩ ነው። እንደሚሳካል ደግሞ ተስፋ አደርጋለሁኝ። በርታ ወንድምዬ። አሁን ኢጃጆና ራስ ተፈሪ አጠር አጠር አድርጋችሁ ጥያቄም ካላችሁ አስተያየት መጠየቅ ትችላላችሁ። ከእናንተ በኋላ እንግዲህ ይበቃናል ማለት ነው። ዳምጠውም የሩማችን ታዳሚ ስለሆነ በግላጭ ታገኙታላችሁ። ከዚህ በኋላ እንግዲህ ለእናንተ ማይኩን ለቃለሁ። ጠናስጥልኝ አቶ ዳምጠው አየለ፣ እንደምን አለህ? ከድሮ ከማከብርህ ከማደንቅህ አንዱ ነኝ። ወደዛ መሄድ አልፈልግም። አሁን አንድ ነገር ልጠይቅ ፈልጌ ነው። እዛ ካለህበት አካባቢ ብቅ ያለው ሰዎችና የተመለሱ አሉና እንዳልተመቸህ ነግረውኛል። ግን አሁን ደግሞ ለመጫወት ፍላጎት እንዳለህ የሚጽፍልህ ካገኘህ ጠይቀሃልና እኔ ብዙ የዜማ ችሎታ ብዙ የለኝም፣ ሞክራለሁ ግን ያን ያህል የወጣ ዜማ ችሎታ የለኝም። ግን የመጻፍ ችሎታው አለኝና እጀም ላይ ተጻፉ አሉኝ እና ብልክልህ ዜማ የሚያጅብ ሰው ታገኛለህ ወይስ እንዴት ነው ልረዳህ የምችለው? እንጂ በጽሁፉ የተዘጋጀም ግጥም ሞልቶኛል ያለ እንደው እየጠበቅኩት ያለ ሁኔታዎች አሉ። ተጨማሪም ልጽፍልህ እችላለሁ ግን ዜማ ያን ያህል አስተማማኝ አይደለሁም፣ ሞክራለሁ። ይሄን ልጠይቅህ ብዬ ነው። ባለሙያዎች ካሉ ልልክልህ እችላለሁ። አመሰግናለሁ። ቆይ እሺ፣ ዳምጠው የመመለስ አለብህ መሰለኝ። ማይክ ላንተ ተናገረው። በቅድሚያ በጣም አመሰግናለሁ። እኔ በመሰረቱ ዜማ ብዙ ችሎታ ያለኝ መነሻ ነው የሚያስፈልገው። በመሰረቱ ደራሲዎችም ዜማ ወጥ ዜማ አይደለም የሚሰጡ መነሻ ነው። ስለዚህ መነሻውን ከሰጠኝ የማሳደግ ግዴታው አለብኝ። እኔ ምን ችግር የለው እና በሚሆነው መንገድ ላከው። ግን ዜን ያለበት አካባቢ ላይ የሚያጅበኝ የለም ገና። አሁን እንደዙ ስፖንሰር ፈልጌ ወደ ሲዩስ ወይም ወደ ኢንግላንድ ወይም ወደ አሜሪካን ወዳለበት ቦታ ላይ ወደ ጓደኞች ወዳለበት ቦታ ሄጄ ለመስራት የምፈልገው እና በአንተ በኩል ስራን ላክልኝ። ምክንያቱም ከአንተ የምፈልገው የመነሻውን ነው።
ከዛ በኋላ እኔ አሳድገዋለሁ፣ ያሰፋዋለሁ። አመሰግናለሁ። በጣም ጥሩ። እሺ ራስ ተፈሪ ማይክ ላንተ። መለከት ስጡኝ፣ መለከት ስጡኝ። ይሰማል? ኦኬ። ያው ማለት ያው ዳምጠው የምናከብረው እና የምንወደው ወንድማችን ነው። አንድ ሀገር ነው ያለ ነው እዚህ ከዳምጠው ጋር። ባለፈው መለስ የሚሉት የመጣ ጊዜ አሳፍረን፣ ማለት ምሳውን በልቶ እራቱን ሳይበላ አሳፍረን አሸማቀን እንድሄድ ያደረግ ነው። ያው ዳምጠው በዜማ እያዜመ እየጨፈርን አብረን በቃ ማለት ስለ ሀገራችን እየዘፈንን እየዘመርን ነው ያን መላጣ ሰፍረን የመለስ ነው። እና በጣም ስለ ሀገሩ ያለው ሁኔታ እና ያው ያለፈበትም ህይወት ታሪክ ስለ ሀገር ፍቅር ስለነበረ እና ዳምጠው አገር ቤት እያለም በተስፋ በመራራው ትግል ባሻገረ እያለ ስለ ሀገር የሚያዜሙትን ዜማዎች ማቅ ስለነበር እዚህ ያሳየን ኢትዮጵያዊነት በጣም የሚያኮራ ነው እና አኩርቶናል። በዚህ ላይ እኔ ማመስገን ነው ለማመስገን ነው የምፈልገው። አኩርቶናል። አሳፍረን እራት በላለሁ በለበሆን ሆዱን ሳይበላ አሳፍረን የመለስ ነው ያን መላጣ። በዳምጠው አስተባባሪነት እና ያው ሌሎችም ብዙ ነን እና ያንን ለመግለጽ ፈልጌ ነው። ዳምጠው እንወዳለን፣ አሁንም እኮራባለሁ። ምርጥ እውነተኛ ኢትዮጵያዊ ነህ እና እኮራባለሁ ለማለት ፈልጌ ነው። አመሰግናለሁ ማራኪ፣ አንቺንም እግዚአብሔር ይስጥሽ። አንተሽ እንትን ስላልችን እናመሰግናለን እላለሁ ማራኪ። ታንክ ዩ፣ አመሰግናለሁ። ማይክ ፍሪ። ውዬ መልስ መልስለት። እንግዲህ በጣም ነው የማመሰግነው ራስ ተፈሪ፣ በጣም አመሰግናለሁኝ። በዚህ አጋጣሚ እንግዲህ ወደ ኋላ ወሰድ አድርጌ አንዳንድ ትንሽ ነገር ለእናንተ ለመግለጽ ነው። እኔ ንጉሱ ፊት ዘፍኛለሁ። ንጉሱን ማውቃቸው በአርቲስትነቴ በሙያ ቀርቤ ነው። ኮሎኔል መንግስቱም ወይም ፕሬዚዳንት መንግስቱ ፊትም ዘፍኛለሁ። የማውቃቸው በሙያና በውትድርና ነው። መለስ ግን የማውቀው እኔ በእርግማን ነው። ሁልጊዜ በሳውቀውም ጊዜ መጣም ጀምሮ እኔ ከመጀመሪያ ጀምሮም እንትን ቄን ሳያወደዳቸውም አልወዳቸውም ከመጀመሪያ ጀምሮ። እኔ ይህን ፍጥረት ትንሽ ለየት ስለሚል ከአገባባቸውም ጀምሮ እንደ ውትድርናም አልወዳቸውም። ምክንያቱም እኔ ጥላቴ ነ የኢትዮጵያ ጥላት የሆነውን ነገር እንደው ይነግረኛል። ጥንቆላ ሳይሆነ ታምራት እንዳትሉኝ፣ አልወዳቸውም። ሸውከኞች ስለሆኑ፣ ክፉዎች ስለሆኑ አልወዳቸውም። ስለዚህ መለስን ደንማርክ፣ ቅድም ማራኪ እንዳለችው ደንማርክ በእግማን ተቀብያለሁ። ኦስሎም በእግማን ነው የተቀበልኩት። ቢያንስ ቢያንስ ትንሽ የተቃጠልኩትን ወጥቶልኛል ትንሽ እና በይበልጥ ደግሞ በዚህ በሙያዬ ጥበቡ ተጠባቢ ነን በሚሉት አሁን በአጉል መንገድ እየሄዱ እንደተወላገዱ ሳይሆን ጥበብ ምን ይመስላል የሚለውን እሱን በቀጣይ ምናልባት አጀንዳ ይዛችሁልኝ ጥበብ በህግ አምላክ የሚል ስለ ሰለሞን ተካልኝ የጻፉት አለን። የስሙን እንኳ ላነሱ አልፈልግም። በመሰረቱ ሱ ሰማይ ዳር የሚያደረሰው ሚዲያው ነው። አርቲስት አልነበረም፣ እንኳን አርቲስት አትሌቲክም አልነበረም። እሱ የበላበት ወጭ ሰባሪ ነው። ነገ የሆነ እንደሚሆን አላውቅም። ኢትዮጵያና ኢትዮጵያዊነት ለዘላለም ይኖራሉ። እኛ እናልፋለን፣ ትውልድ ይመጣል፣ ይተካል። ኢትዮጵያዊነት ይኖራል፣ ህያው ነው። ምን ጊዜም ኢትዮጵያንን እከወኙለት ታላቁ መጽሐፍም የሚለው ነው። ኢትዮጵያና ኢትዮጵያዊነት ለዘላለም ይኖራሉ። ሞት ለወያኔና ለመሰሎቹ። በጣም ነው የማመሰግነው ማራኪ። እሺ እኛም በጣም ነው የምናመሰግነው። እንግዲህ ልንጨርስ ስንል መሰነባበቻ እንግዲህ ያ ከሀገር ዜማ ፍቅርን ሀገር ፍቅርን ታሪክን ከሚዘክረው ውብ ከሆነው ቅላጼ አንድ አሰማና እንሰነባበት ስል ኩጆ የሚባል ደግሞ እጁን አውጥቷል። ለጥያቄ ነው ይቅርታ፣ ኩጆ ጥያቄ ነው ወይም ማስተያየት። ማይክ እንድለቅልህ አንድ ጊዜ የመጨረሻ ጠያቂ ነኝ የሚል ሰው እጅ ተሰልፏል እና እሱን አዳምጥ። እስከዛ ድረስ ድምፅን ሳልሳል አድርግና እንግዲህ እኔም እስካሁን ድረስ ቁጭ ብዬ አንተን ያስተናገድኩበትን አስታስደስተኛለ ማለት ነው። ለማንኛውም ለኩጆ ማይክ እለቃለሁ። ማይክ ፍሬ። ታንክ ዩ እህት ማራኪ። ድምፅ ይሰማል? ድምፅ የሚሰማ ከሆነ ምልክት ስጡኝ። ድምፅ ይሰማለሁ ጎበዝ። ኦኬ፣ እንኳን ደህና መጣህ አርቲስት ክብር ዳምጠው አየለ። እኔ በእውነቱ በጣም ነው ደስ ያለኝ
በጣም ነው ደስ ያለኝ። በጣም ደስ ብሎኛል። በእውነቱ ኢትዮጵያዊነት እየመጣ ነው ጎበዝ። ይኸው እንደዚህ አይነት አለን አይዟችሁ ያሉ ወንድሞቻችን እየመጡ ነው። ስለዚህ እኛ ከጎናቸው ሆነን አይዟችሁንላችሁ ይገባል። ሻምበል ብቻውን ነበረ። እህት ጅጅ መጣችለት። ቀጠለ ወንድሙ ክብር ዳምጦ አየለ መጥቷል። ገና ኢትዮጵያዊነት አሁንም ይቀጥላል ወደፊት። ወንድም ዓለም አይዞ በርታ። ምታደርገው ሁሉ ሁላችንም ከጎን እንቆማለን። ይሄው እንደ ወንድማችን እንደነጃጆ እንደነማራክ ይያሉ ይረዷል። ሌላም አለብህ መርዳት ማድረግ ያለብን ነገር ካለን ረዳሃለን። ይሄን ነው የምፈልገውኛ። በርታንላለን። ሁሌም ኢትዮጵያዊነት ያሸንፋል። አመሰግናለሁ ስለከታችሁ። ቴንክ ዩ ማይክ። እሺ ዳምጠውዬ የምትለው ነገር ካለን አዳምጣ። አምነው ብዙም የለኝም። አመሰግናለሁ ነው ምለው። ምክንያቱም ሁልጊዜ ለአርቲስት ትልቅ ሞራል ነው። ሞራል ካለ አርቲስቱ የሀገር ፍቅር የወገን ፍቅር ካለው በጥምረት የምንሰራ ከሆነ ወያኔ ድብ ውሽት ላይ የተሰራ ቤት ነው። በእርግጠኝነት ነው የምነግራችሁ። የውሸት ነው፣ ሁሉ ነገር የውሸት ነው። ኢትዮጵያን አለ ወደብ አስቀርቶ ለመሬታችንን ከመተማ ቆርሶ እስከ ዳንሻ ድረስ ለራሱ ወስዶ ራሱን ለሱዳን ሰጥቶ በዘር የኢትዮጵያን ሕዝብ ከፋፍሎ በአስረሽ ምችው አገዛዙ ያለውን የኢትዮጵያን ኢኮኖሚ በአጠቃላይ ለአንድ ብሔር የበላይነት አውሎ እንደ አይነት ኢትዮጵያን በኢትዮጵያኖችን በእንደዛ አይነት መልኩ ለመግዛት በራሳችን ልዩነት ተጠቅመው አሳይ መሲ ስራቸውን እስካሁን ድረስ ለ21 ዓመት ተጉዘዋል። ከዚህ በኋላ እያንዳንዳችን አንድ ጋሽ ደርባባ አቡኑ ነብሱን ይማርና ያለው ነገር አለ። መፈክር በተግባር ካልተተረጎመ ይህው ደም የተባለው ሄደ የቀደመ እርግማን ብቻውን የትም አያደርሰንም። የበኩላችንን ድንጋይ ያልቻል ቅጠል እንዲሆን እንወርውር፣ ወደ ወያኔ እንወርውር። ለምሳሌ አሁን እሳት፣ እኔ እሳት ግር ሲያቃጥል፣ ልብስ ሲያቃጥል፣ ደን ሲያቃጥል ነው የማውቀው። ለካ በእሳትም ጥላትን ለይቶ መምታት ይቻል ነበር። እና ከተቻለ ደግሞ ማጠናከር አለብን ጎበዝ። ለዚህ ቅስቀሳ አያስፈልግም። ለዚህ አዋቅ መባል የለብንም። ጥሪ አያስፈልገንም። ኢትዮጵያ ሀገራችን ተወራለች፣ ተደፋል። ህዝባችን በገዛ ሀገሩ ከኮንቴነር ላይ የለቀመ እየበላ ነው ያለው። አለመብላት ወንጀል ነው ጎበዝ። እስቲ ምሳችንን በልተን ምሳ ስላልበላ ምን ያህል ነው የሚያቃጥለው? ህዝባችን እኮ በአራት ሰዓት ምግብ ማግኘት አልተቻለም። እና እባካችሁ እኔ ልመና ነው። ምክንያቱም ይህን ብለው እኔ የሃይማኖት አባት አይደለሁም። ምክንያቱም በአሁኑ ሰዓት የሃይማኖት አባቶቻችንም በጀርባ ገብ ተኝተዋል፣ ጆሮ ዳባ ብለዋል። የለንም፣ ከምኑም የለንም። መሪ የለን፣ የሃይማኖት መሪ የለን። ሁሉም አልባ የሆነች ሀገር ኢትዮጵያ ነች። ከሰው ከዓለም በፊት ገናና የነበረች ሀገር ወደኋላ የኋልዮች እና እያንዳንዳችን ሰው ቀስቃሽ አያስፈልገንም። እኔ አሰሩኝ። አሁንም በመላው ዓለም ላይ የምትከታተሉ የፕሮግራም የምትሰሙ የምትከታተሉ ሰዎች እኔ ክፍያ አልጠይቃችሁም፣ ነገር ግን ለህዝቤ ለሀገሬ የማያልፍ ስራዬን ሰርቼ እኔ ነገ ሞታለሁ። ሞት ያለ ነገር ነው። እርካሽ ሞት ከመሞት እንደ ሻምበል እንደ ወንድሜ የበኩሌን የልሻን ሩሬ ልለፍ። ሞት ቀጠሮ የለውም። ነገ በሞት በጣም ያስጠይቃቸዋል። የምታዳምጡኝ ወገኖቼ ስራ አሰሩኝ ነው። አመሰግናለሁ። በጣም እግዜር ይስጥልን። አይዞን ምን ማለት ይቻላል። ለማንኛውም እንግዲህ ወደ ሌላ ነገር አሁን ደግሞ መንፈሳችንን ትንሽ ወደ ልለውጠው ብዬ ነው። ወደ ማለቂያውም እየደረስን ነው። ዳምጠውዬ እንደምታውቀው ያለህበት አካባቢ በጣም እኔው እንዳለሁበት ሀገር አካባቢ ነው። ጭር ያለ ነው። ብዙ ግርግር የለም። አንተ ሰፊ በተለይ የአርቲስት ህይወት ደግሞ ሀገራችን ላይ ምን እንደነበረ እናውቃለን።
እንግዲህ ከዛ ተዝቆ ከማልቀው የኢትዮጵያ ጨዋታና ወግ ባህል ካለበት ቦታ መጥተ እዚህ ቀዝቃዛና ጨለማ ሀገር ላይ ብቻን ያውም ከምትወደው ሙያ ተለይተ መኖርም ቀላል አይደለም። ይህን ጥያቄ ያመጣሁት አንድ ነገር ለመጠየቅ ፈልጌ ነው። እኔ ሰሞኑን እዚህ ሩም ውስጥ በገባው ጊዜ ጎልደፍ ባለ አማርኛ በትክክል ባልተጻፈ ማለቴ ነው ሰላም ትለኝ ነበርና እኔ አልገባኝም ከኖርዌም ብለኸኝ ነበርና ለቤቱም አዲስ እንደሆንክ ነው የገባኝና ዛሬ ግን ግልጥ አድርጌ እኔ እንደውም ተጠራጥሬ ዳምጠው ነው ወይ ብዬ ስጽፍልህ ነው አዎ ስትለኝ በደስታ ወደ ፕራይቬት የመጣሁትና እዚህ ማገኛለሁ ብዬ አልገመትኩም ነበርና እንደው ጥያቄ ምንድነው ለመጀመሪያ ጊዜ እዚህ ቤታችን ውስጥ ስትገባ እንደዚህ በርካታ ኢትዮጵያውያኖች በተለያየ ጉዳይ ላይ እንደምታውቀው እዚህ ሩማችን ውስጥ ብዙ ነገሮች ይነሳሉ። ወቅታዊ ያገር ጉዳይ ይነሳል፣ ጨዋታ አለ። እንደዚህ ደግሞ ቀዝቀዝ ባለበት ቦታ ስትመጣ ሰዓት ብትመጣ ደግሞ ውብ ድንቅ የሆነ ሙዚቃ ይሰማል። ሰዎች እርስ በርሳችን እንተዋወቃለን፣ ልክ ብቸኝነትም አይሰማም እና እንደ አንድ ቤተሰብ አባል ሆነን ሁላችንም የምንገናኘው ና ማን ነው ወደዚህ ወደ ፓልቶክ የነገረህና የመጣኸው? ስትመጣም ደግሞ እኛ ሩም ነው የገባኸው። ምን ተሰማ? እኛን ስታገኘኝ፣ እኔንም ስታየኝ፣ የምታውቃቸውን ሰዎች ስታገኝ ምን ተሰማ? እንዴት እሳየው የፓልቶክን የዚህ ክረንት አፌርን ሁኔታ? እኔ መጀመሪያ ፓልቶክ የሚባለውን ነገር ያሳየኝ እስክንድር ነው። አንቺ ታውቂዋለሽ? እስክንድር ነው ይህ እንደዚህ ነው አለኝ። ከዛ በኋላ የተለያዩ ነገሮችን አዳምቼ ነበር። የተለያዩ እዚህ ያሉትን ነገሮች ሳዳምጣቸው እንቶ ፈንቶ ነው። ምንም መነሻም መድረሻም የሌለው ነገር ሆነብኝ። ይህኔና ይችኛዋን ግን ፓልቶክ እናንተን ጠንካራ ሰዎችን በራሴ ጊዜ አወቅኳቸው። ለምሳሌ ማራኪ፣ እንደነ ሙያ ምስክር፣ እንደነ ባለው፣ እንደነ አራት ኪሎ፣ እንደነ እንጆጆ ብዙ አሁን በስም ማለት እንደሆነ ካሱ ዩኒቨርስ የሚባል አንድ ልጅ ሳናግረው እንዳንቺ ምን አለኝ፣ አንተ ምጽፈው በግል ስለሆነ አይገባኝም ማለት ሰዎች
ሰዎች በሰሩ ይችላሉ። ለተነካከ ተብሎ ተወሰደ ስለሆነ እኔ በመቆቆሉ ነው ያሰርኩት። እንግዲህ ዳምጠው በጣም በጣም ነው የምናመሰግነው። እንደው በመጨረሻ ልጠይቅ የምፈልገው ነገር ቀደም ባሉት ጊዜያቶች እኔ ማስተዋውሰው ማለት ነው አንተም በጣም እንደውም ወደ ህዝብ የሚያመጣህ ሊሆን ይችላል አላቅም ከኩኩ ጋር እንደ ዘፈን ተጫውተ ነበር አይደለ ከኩኩ ሰብሰቤ ጋር እስቲ ትንሽ እኔ ልቀበል እችላለሁ እሱ አንተ አንጎራጉርልኝ ሳቢሊ ወራቀው ሳቢሊ ምላሹ እንደ ተላምበ ማዚሽ ካርቶ ከሚጨነቅ ልብ ማለት ነው ሩሙን ትከታተለዋል አይደል ሩም ውስጥ ነው ያለው ይሄ ህዝቡ በጣም እንግዲህ በዛ ዘመን የነበረ ሰው ነው የሁሉ ሰው አበባ ሚልክል በጣም በጣም ነው ወደ ኋላ ይመለስከን እጅግ ነው እናመሰግነው ዳምጠውዬ አሁን እንግዲህ በሌላ ጊዜ እንግዲህ አንተ እንግዲህ አትሆንም ማይኮን ያስክ እንግዲህ ያበረታታህን ተሳታፊ እንደምትሆን ተስፋ አደርጋለሁኝ እንግድነት የለም ከዚህ በኋላ በርታልኝ ወንድምዬ እንደው አንድ ትጨምርልኝ እንዴ እንደው በቃ እኔ ምንም አልጠገብኩም ይሄን ነገር ጨምርልኝ እስቲ ዘዶ ቆጫሉ ሰደሻው በጣም ጥሩ ደስ ይላል በቃ በቃ ባይ ናኒ ላይ ቀረርቶ እንዲ አላደር ሞራል የሚገነባ እሱ ላይ ነው በጣም አንተ የተካንከው ብዬ ነው ምገምተው በርታልኝ ወንድምዬ እሺ እናታለም እንግዲህ በዚህ መሰነባበታችሁ በመጣደም ላይ መተከታተሉኝ ማራኪን ውድ ልጅ በእውነት ማታቋቱ ተቀርባችሁ በደንብ በአካል ማታቋቱ ልታቋት ልትጓጉላት የሚገባ ኢትዮጵያዊ ነች በጣም ማራኪ እንዳንተ በቷ ሁለመኗ ሁለመኗ የሚያምር ልጅ ነች እና በዚያ አጋጣሚ ከእናንተ ጋር ስላገናኘችኝ እዛ አድማጭ ባላችሁት በዚህ በተሳታፊው በከረምታሴ ስም ልባዊ ምስጋና እንድታቀርቡልኝ እፈልጋለሁ አመሰግናለሁ በጣም በጣም ነው የምናመሰግነው እኛም እንግዲህ እድሜ ጤና ይስጥልን እናመሰግናለን በቃ እግዚአብሔር ይስጥልኝ እንግዲህ አዳም ጠንከኛው ጋር ካለ መልካም ምሽት እንመኝልሃለን በሩሙት አዳም ይወስል አሜን አሜን እናትዬ ቴንኪው ቴንኪው እንግዲህ ዳምጠውዬን ስታገኙት በደንብ አድርጋችሁ ወደ ማይክ እንዲመጣ እንዲያበረታታን ብዙ ብዙ ነገር ለከረንት አፌር ልዩ መዝሙር ሁሉ ገና እናወጣለን ብለን እናስባለን የሮማችን መለያ መዝሙር እንደ ኢትዮጵያ ህዝብ መዝሙር ዳምጠውን ይዘን እንግዲህ ወደፊት ብለናል በጣም በጣም ስላዳመጣችሁን እናመሰግናለን።